ሰላም ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? እለታዊ ነጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይላችሁ ቀርብ ያለው ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼር ማድረጉ ይያልኩኝ። አሁን በቀጥታ ወደ መረጃዎቹ አልፋለሁ። አሰልጣኝ ፔፕ ጋርዲዮላ በቀጣይ ውድድር አመት መጨረሻ ላይ ክለቡን ሊለቅ እንደሚችል እየተገለጸ ይገኛል። ዴይሊ ሜል ይዞት የወጣው መረጃ እንደሚያመለክተው ከሆነ ማንቸስተር ሲቲዎች አሰልጣኙን በክለባቸው ማቆየት ይፈልጋሉ። ነገር ግን አሰልጣኙ በክለቡ የመቆየት ፍላጎት ላይኖራቸው እንደሚችል ነው እየተገለጸ የሚገኘው። በዚህም መሰረት 15 ዋንጫዎችን ከማንቸስተር ሲቲ ጋር ማሸነፍ የቻሉት አሰልጣኝ ፔፕ ጋርዲዮላ በ2025 ውድድር አመት መጨረሻ ላይ ክለቡን እንደሚለቁ ነው የተገለጸው። አሰልጣኝ ፔፕ ጋርዲዮላ በኤፍኤ ካፕ በማንቸስተር ዩናይትድ ከተሸነፉ በኋላ ታዲያ ቡድኑን በአዲስ መልኩ መገንባት እንደሚፈልጉ ነው የተገለጸውና በርካታ ተጫዋቾችም በዚህ በክረምት የዝውውር መስኮት ክለቡ ሊለቁ እንደሚችሉ እየተገለጸ ይገኛል። የ52 ዓመቱ ፔፕ ጋርዲዮላ 6 የፕሪሚየር ሊግ ዋንጫዎችን ሲያሸንፍ አራቱን በተከታታይ በማሸነፍ በታሪክ የመጀመሪያው አሰልጣኝ መሆን ችሏል። የኤፍኤ ካፑን እንዲሁም በክለቡ ታሪክም የመጀመሪያውን የሻምፒዮንስ ሊግ ዋንጫንም ማሸነፍ የቻለ አሰልጣኝ ነው። በመጨረሻ ግን የኤፍኤ ካፕ ዋንጫውን ያሸንፋል ተብሎ ሲጠበቅ በማንቸስተር ዩናይትድ ተሸንፎ ዋንጫውን አጥቷል። እንዳጠቃላይ በክረምቱ ክለቡን በአዲስ መልኩ ከገነባ በኋላ በቀጣይ አመት የሚደረገውን ውድድር በስኬት አጠናቆ ክረምት ላይ ደግሞ በ2025 ክለቡን መልቀቅ እንደሚፈልግ ነው ዴይሊ ሜል እየዘገበው። የጄሮናው አሰልጣኝ ሚሼል በአንደኛ ደረጃ ወደ ክለቡ ይመጣል ተብሎ የሚጠበቅ አሰልጣኝ ሲሆን፣ ሌሎች አሰልጣኞችንም በእቅዳቸው ውስጥ መያዛቸው ነው እየተገለጸ የሚገኘው። በዚህ የክረምት የዝውውር መስኮት ግን በርካታ ተጫዋቾች ክለቡ ሊለቁ እንደሚችሉ ነው እየተገለጸ የሚገኘው። ኬቨን ዴብሮይኔ በጥሩ ሁኔታ እየተጫወተ ቢገኝም ጨዋታዎችን መጨረስ እየከበደው ይገኛል። ከዛ በተረፈ ደግሞ በርናርዶ ሲልቫ የውል ማፍረሻ አለውና በዚህ በክረምት የዝውውር መስኮት ክለቡ ሊለቅ እንደሚችል ነው እየተገለጸ የሚገኘው። ሉካስ ፓኬታን ማስፈረም ይፈልጉ ነበረ። ኤፍኤው ሌላ ክስ ስለመሰረተበት ተጫዋቹን ለማስፈረም የነበራቸውን ፍላጎት አቋርጠዋል። የብሩኖ ጉማሬሽ ስም ነው አሁን በስፋት እየተነሳ የሚገኘውና አሰልጣኝ ፔፕ ጋርዲዮላ በክረምቱ ክለቡን በአዲስ መልኩ ከገነባ በኋላ በቀጣይ ክረምት ደግሞ ክለቡን ሊለቅ እንደሚችል ነው እየተገለጸው። እዛው ከአሰልጣኞች ጋር በተያያዘ እየተወሩ ያሉን ሌሎች ጉዳዮች እንመለከታለን። መጀመሪያ ላይ የቼልሲን ጉዳይ ነው የምናገኘው። ቼልሲዎች አዲስ አሰልጣኝ ወደ ክለባቸው እንደሚያመጡ ይጠበቃል። አሰልጣኝ ሞሪሲዮ ፖቼቲኖን አሰናብተዋል። በርካታዎች ታዲያ ሞሪሲዮ ፖቼቲኖ ለምን ተሰናበተ የሚል ጥያቄን ነው በማንሳት ላይ የሚገኙት። አሰልጣኙ ጥሩ ነገር ነው እየሰራ የሚገኘው፣ አጀማመሩ ጥሩ ባይሆንም አጨራረሱ አሪፍ ነበር፣ በእንደዚህ አይነት መልኩ ክለቡን ማስተካከል የቻለን አሰልጣኝ ማሰናበት ጥሩ እንዳልሆነ ነው በርካቶች እየተናገሩ የሚገኙት። ቢሆንም ሞሪሲዮ ፖቼቲኖ ተሰናብቷል። አሁን ሌላ አሰልጣኝ ወደ ክለቡ ይመጣል ተብሎ ይጠበቃል። ቼልሲዎች ታዲያ በፕሪሚየር ሊጉ ወይም ደግሞ በእንግሊዝ ሊግ ውስጥ ልምድ ያለውን አሰልጣኝ ወደ ክለባቸው ማምጣት እንደሚፈልጉ ነው የተገለጸውና አሁን ያላቸው አማራጭና ትኩረታቸው ሶስት አሰልጣኞች ላይ እንደሆነ ነው የተገለጸው። የሌስተር ሲቲው ኤንዞ ማሬስካ፣ የቀድሞ የብራይተን አሰልጣኝ ሮቤርቶ ዲዘርቢ እና የኤፕስዊች አሰልጣኙ ኬረን ማኬና መሆናቸውን የተገለጸው። ከኤንዞ ማሬስካ ጋር የተደረገው ንግግር በመልካም ሁኔታ እንደተጠናቀቀ ተገልጿል። አሰልጣኙም ታዲያ ከቼልሲ የሚቀርብለትን ጥያቄ ለመቀበል ፈቃደኛ መሆኑን የተገለጸው። ኬረን ማኬና ግን ወደ ማንቸስተር ዩናይትድ የመዛወር ፍላጎት እንዳለው ነው እየተገለጸ የሚገኘው። ስለዚህ የዩናይትዶችን ውሳኔ በመጠባበቅ ላይ ይገኛሉ። ቼልሲዎች ታዲያ ኤንዞ ማሬስካን ወደ ክለባቸው ማምጣት የማይችሉ ከሆነ ሮቤርቶ ዲዘርቢን ለማምጣት እንደሚያነጋግሩ ነው የተገለጸው። የስፖርቲንግ ሊዝበኑ አሰልጣኝ ሩበን አሞሪም ስም እየተነሳ ቢገኝም የቼልሲዎች ፍላጎት ግን በእንግሊዝ እግር ኳስ ውስጥ ልምድ ያለውን አሰልጣኝ ስለሚፈልጉ ሩበን አሞሪምን አላነጋገሩትም ሲል ነው ፋብሪዚዮ ሮማኖ የዘገበው። ስለዚህ ቼልሲዎች ከኤንዞ ማሬስካ፣ ሮቤርቶ ዲዘርቢ እና ኬረን ማኬና አንዱን ወደ ክለባቸው ለማምጣት እንደሚሰሩ ነው የተገለጸው። ከማንቸስተር ዩናይትድ ጋር በተያያዘ እስካሁን ምንም የተወሰነ ነገር የለም። ከአሰልጣኝ ኤሪክ ቴን ሃግ ጋር በተያያዘ የተወሰነ ነገር የለም እና ከእሳቸው ጋር የሚፈጠረውን ነገር መጠባበቅ ነው የሚኖርብን። ከዛ በኋላ ዩናይትዶች ሌሎች አማራጮችን ወደ ክለባቸው ለማምጣት እንደሚሰሩ ነው የሚጠበቀው። ነገር ግን ዴይሊ ሜል ይዞት የወጣው መረጃ እንደሚያመላክተው ከሆነ የማንቸስተር ዩናይትድ ባለስልጣናት የብሬንትፎርዱን አሰልጣኝ ቶማስ ፍራንክን ማነጋገራቸውን ነው የዘገቡት። ስለዚህ ቶማስ ፍራንክ ወደ ዩናይትድ ሊመጣ እንደሚችል ነው በርካቶች እየገመቱ የሚገኙት። መጀመሪያ ግን አሰልጣኝ ኤሪክ ቴን ሃግ ጋር በተያዘ የሚፈጠረውን ነገር መመልከት ይኖርብናል። የባርሴሎና አሰልጣኝ ዣቪ ሄርናንዴዝ የመጨረሻውን ጨዋታ በትላንትና ዕለት አድርጓል። 2-1 በሆነ ውጤትም ሲቪያን ማሸነፍ ችሏል። አሰልጣኙም ታዲያ አስቀድሞ መሰናበቱ ይታወቃል እና ትላንትና ከተሰናበተ በኋላ የተለያየ ነገሮችን ተናግሯል እና ሲሰናበትም ታዲያ የክለቡ ባለስልጣናትን በነገር ንቆር አድርጎ ነው የተለያየው። ከክለቡ በመሰናበቴ ምንም አይነት ደስታ ወይም ደግሞ ፋታ አይሰማኝም፣ ምክንያቱም በክለቡ መቆየት እፈልግ ነበር፣ ነገር ግን እንድቆይ አልተፈቀደልኝም። የመጀመሪያው ቀን ወደዚህ ክለብ ከመጣው ቀን ጀምሮ የምና
የምንናገራቸው ነገሮች በአጠቃላይ ልክ የመሬት መንቀጥቀጥ እንደሚያስነሱ ነገር ነው የሚወሰዱት። ለምን እንደዚህ እንደሚሆን አላውቅም። ነገር ግን በቀጣይ ወደ ክለቡ የሚመጣው አሰልጣኝ በባርሴሎና ያለው ነገር አስቸጋሪ እንደሆነ ማወቅ አለበት። ባርሴሎና መጀመሪያም አስቸጋሪ ነው፣ አሁን ደግሞ የባስ ችግሮች እየተባባሱ ይገኛሉ። ስለዚህ ከዚህ ችግር ውስጥ ለመውጣት ጠንክሮ መስራት ይኖርበታል ሲል ነው ዣቪ ሄርናንዴዝ ከትላንትናው ጨዋታ በኋላ ለቀጣዩ አሰልጣኝ ሃንሲ ፍሊክ መልእክቱን የላከው። ዣቪ ሄርናንዴዝ ታዲያ አሁን ከባርሴሎና ጋር ተሰናብቷል፣ በቀጣይ ወደ ሌላ ክለብ ያመራል ተብሎ ይጠበቃል። የቼልሲ ስም የተነሳበት አጋጣሚ አለ። እንዳጠቃላይ ግን ዣቪ ሄርናንዴዝ አንድ የላሊጋ ዋንጫን ከክለቡ ጋር ካሸነፈ በኋላ ተሰናብቷል። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። የመጀመሪያው የሜሰን ግሪንውድ ጉዳይ ነው። ሜሰን ግሪንውድ ትናንትና የጌታፌ ደጋፊዎችን ተሰናብቷል። ተጫዋቹ ታዲያ በውሰት ውል ቆይታ ከጌታፌ ጋር ካሳለፈ በኋላ በትናንትና ሁለት የውሰት ውል ቆይታው ስለተጠናቀቀ አሁን ወደ ክለቡ ማንቸስተር ዩናይትድ የሚመለስ ነው የሚሆነው። የማንቸስተር ዩናይትድ የመጀመሪያም ፍላጎት ተጫዋቹን መሸጥ ነው። ተጫዋቹን የሚገዛ ክለብ የሚያገኙ ከሆነ ለመሸጥ ሙከራ ያደርጋሉ። ካልሆነ ግን የተጫዋቹን ኮንትራት በአንድ ዓመት በማራዘም አሁንም በውሰት ክለቡ ሊያሰናብቱት እንደሚችሉ ነው እየተገለጸ የሚገኘው። ሜሰን ግሪንውድ ዘንድሮ በሁሉም ውድድሮች 36 ጨዋታዎች ላይ ተጫውቶ 10 ጎል አስቆጥሮ 6 ጊዜ ደግሞ አሲስት ማድረግ ችሏል። ትላንትና ታዲያ ከጨዋታው በኋላ ለጌታፌ ደጋፊዎች እንዲሁም በጌታፌ ውስጥ ለሚገኙ ቤተሰቦች በሙሉ ምስጋናዬን ላቀርብ ወዳለው፣ መጥፎ ጊዜ ውስጥ ነበርኩኝ፣ ነገር ግን ከነሱ ጋር በማሳለፌ ደስታ ይሰማኛል። ከነሱ ጋር በመጫወቴ ለኔ ክብር ነው። ወደፊትም መልካሙ ሁሉ እንዲገጥማቸው እመኛለሁ ሲል ነው ሜሰን ግሪንውድ የተናገረው። እንደነገርኳችሁ ተጫዋቹ ወደ ማንቸስተር ዩናይትድ ተመልሶ የመጫወት እድሉ አነስተኛ እንደሆነ ነው የተገለጸውና ዩናይትዶችም ተጫዋቹን ለመሸጥ ሙከራ ያደርጋሉ። ከዛ በተረፈ ግን ተጫዋቹን መሸጥ የማይችሉ ከሆነ ኮንትራቱን አራዝመው ለሌላ ክለብ እንደሚሰጡት ነው እየተገለጸ የሚገኘው። የኮቢ ማይኖን ጉዳይ ደግሞ እንመለከታለን። ኮቢ ማይኖ ለማንቸስተር ዩናይትድ ዘንድሮ የመጨረሻ ውጤት ማማር ጥሩ የሚባሉ ስራ ከሰሩ ተጫዋቾች ውስጥ አንዱ እንደሆነ ይታወቃል። በኤፍኤ ካፑ የመጨረሻ ጨዋታ ላይም የጨዋታው ኮከብ ተብሎ መመረጡ ይታወቃል። ተጫዋቹ ታዲያ ለእንግሊዝ ብሔራዊ ቡድን ተመርጦ ከዚህም በፊት የተጫወተበት አጋጣሚ አለ። አሁንም ታዲያ በመጀመሪያ ደረጃ በተመረጡ ተጫዋቾች ውስጥ ተካቷል። ተጫዋቹ ታዲያ ከእንግሊዝ ጋር ወደ ዩሮ 2024ም ያመራል ተብሎ ነው የሚጠበቀው። ኮቢ ማይኖ ገና 19ኛው እድሜ ላይ ይገኛል። ክለቡ ታዲያ ከጉዳቱ ካገገመ በኋላ 35 ጨዋታዎች ላይ ተሰልፎ ተጫውቶ 5 ጎሎችን አስቆጥሮ 3 ጊዜ ደግሞ አሲስት ማድረግ ችሏል። ተጫዋቹ ያለው ኮንትራት እስከ 2028 ከክለቡ ጋር ያቆየዋል። ነገር ግን በአነስተኛ ደሞዝ ነው ተጫዋቹ ከክለቡ ጋር እያሳለፈ የሚገኘውና ዩናይትዶች አዲስ ኮንትራት ሊያስፈርሙት እንደሚፈልጉ ነው እየተገለጸ የሚገኘው። የተጫዋቹ ዋጋ አሁን ከፍ እያለ ይገኛል። ዩናይትዶች ግን ተጫዋቹን በምንም አይነት ተአምር የመሸጥ ፍላጎት የላቸውም። ነገር ግን የተጫዋቹን አዲስ ኮንትራት ለመነጋገር የዝውውር መስኮ ፎቶ እስኪዘጋ እንደሚጠብቁ ነው የተገለጸው። ዩናይትዶች አሁን አላማቸው ቡድኑን በአዲስ መልኩ መገንባት ነው እና አዳዲስ ተጫዋቾችን ወደ ክለቡ ማምጣት፣ በክለብ ውስጥ የማይፈለጉ ተጫዋቾችን ከክለቡ ማሰናበት ነው። ከዛ በኋላ የዝውውር መስኮቱ ከተዘጋ በኋላ የኮቢ ማይኖን ኮንትራት ለማደስ ሙከራ እንደሚያደርጉ ነው የተገለጸው። ዩናይትዶች የተከላካይ መስመራቸውን እንደሚያጠናክሩ ይጠበቃል እና 6 ተጫዋቾች ስማቸው በተደጋጋሚ ከዩናይትድ ጋር በመነሳት ላይ ይገኛል። ዩናይትዶች ዘንድሮ በከፍተኛ ደረጃ ከተቸገሩበት ቦታ ውስጥ አንዱ የተከላካይ መስመሩ ነው። በርካታ ጎሎችን አስተናግደዋል። ለበርካታውን ጊዜ ታዲያ የተከላካይ መስመር ተጫዋቾቻቸው ተጎድተው ከጨዋታ ውጭ የሆኑበት አጋጣሚ አለ። ባለፈው የኤፍኤ ካፕ ጨዋታ ላይ ነበረ ሙሉ ተከላካዮቻቸውን አግኝተው በትክክለኛ ተከላካይ ጨዋታውን የጀመሩትና በጥሩ ሁኔታ ማጠናቀቅ ችለዋል። አሁን 6 ተጫዋቾች ስማቸው ከማንቸስተር ዩናይትድ ጋር እየተነሳ ይገኛል። የመጀመሪያው ጃራድ ብራንዝዌት ነው። የኤቨርተኑን ጃራድ ብራንዝዌት ለማስፈረም ዩናይትዶች ሙከራ እንደሚያደርጉ ይጠበቃል። ኤቨርተኖችም ከገንዘብ ጋር በተያያዘ ያለባቸውን ችግር ለመቅረፍ ተጫዋቹን ሊሸጡት እንደሚችሉ ነው እየተገለጸ የሚገኘው። ሁለተኛው የክሪስታል ፓላሱ ማርክ ጌይ ነው። ማርክ ጌይ ስሙ በተደጋጋሚ ከማንቸስተር ዩናይትድ ጋር እየተነሳ የሚገኝ ተጫዋች ነው። ይህን ተጫዋች በ50 ሚሊዮን ፓውንድ በክረምቱ ሊያስፈርሙት እንደሚችሉ ነው የተገለጸው። ሶስተኛው ስሙ ከዩናይትድ ጋር እየተነሳ የሚገኘው የፉልሃሙ ቶሲን አድራቢዮ ነው። ቶሲን አድራቢዮ ኮንትራቱ እየተጠናቀቀ ይገኛል። ወደ ኒውካስል ዩናይትድ ለመዘዋወር የተቃረበ ቢሆንም ዩናይትዶች ግን የዚህን ተጫዋች ዝውውር ለመጥለፍ ሙከራ በማድረግ ላይ እንደሚገኙ ተገልጿል። ሌላኛው ተጫዋች የኒሱ ጄን ክሌር ቶዲቦ ነው። ጄን ክሌር ቶዲቦ ካለፈው ዓመት ጀምሮ ስሙ ከዩናይትድ ጋር ሲነሳ የነበረ ተጫዋች ነው። ተጫዋቹ በክረምቱ ክለቡን ይለቃል። ዩናይትዶችም ታዲያ በ40 ሚሊዮን ፓውንድ ለማስፈረም ሙከራ እንደሚያደርጉ ነው የሚጠበቀው። ሌላኛው የጁቬንሱ ግሊሰን ብሬመር ነው። የግሊሰን ብሬመር ዋጋ ከፍ ሊል እንደሚችል ነው እየተገለጸ የሚገኘው።
ናቸው። ነገር ግን ዩናይትዶች የተጫዋቹን ዋጋ በማስቀነስ ለማስፈረም ሙከራ እንደሚያደርጉ ተገልጿል። አሁን ላይ 60 ሚሊዮን ፓውንድ የተገመተ ተጫዋች ነው። ወጣቱ የቦካ ጁኒየርስ የተከላካይ መስመር ተጫዋች የሆነው አሮን አንሴልሚ ነው። ሌላኛው ስሙ ከዩናይትድ ጋር እየተነሳ የሚገኝ ተጫዋች ነው። ተጫዋቹ 15.72 ሚሊዮን ፓውንድ የውል ማፍረሻ እንዳለው ተገልጿል። ተጫዋቹን ታዲያ ቸልሲዎችም እየፈለጉት ይገኛሉና እነዚህን ተጫዋቾች እየተመለከቱ ይገኛሉ። ከነዚህ ተጫዋቾች ውስጥ አንዱን ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። ስሙ ከማንቸስተር ዩናይትድ እና ሊቨርፑል ጋር እየተነሳ የሚገኘው ሌላኛው ተከላካይ ሌኒ ዮሮ ሪያል ማድሪድን መቀላቀል እንደሚፈልግ እየተገለጸ ይገኛል። የሊሉ ተከላካይ ሌኒ ዮሮ ታዲያ ፍላጎቱ ማንቸስተር ዩናይትድን ወይም ደግሞ ሊቨርፑልን መቀላቀል ሳይሆን ወደ ሪያል ማድሪድ ማምራት እንደሆነ ነው እየተገለጸ የሚገኘው። ተጫዋቹ ከፒኤስጂ ጋርም ስሙ እየተነሳ ቢገኝም የተጫዋቹ ፍላጎት ግን ወደ ሪያል ማድሪድ ማምራት እንደሆነ ነው የተዘገበው። አስቶን ቪላዎች የአርሰናሉን ወጣት አማካይ የኤሚል ስሚዝሮ ለማስፈረም የነበራቸውን ፍላጎት ዳግመኛ ማደሳቸው እየተገለጸ ይገኛል። በዚህም መሰረት ልክ የክረምት የዝውውር መስኮት እንደተከፈተ ከተጫዋቹም ከክለቡ ጋርም ለመነጋገር ማቀዳቸውን የተገለጸው አሰልጣኝ ሚኬል አርቴታ ኤሚል ስሚዝሮ በክለቡ እንዲቆይ ይፈልጋል፣ ነገር ግን ተጫዋቹ በአብዛኛው ከተቀያሪ ወንበር ላይ የተነሳ እንዲጫወት ነው የሚፈልገው። ይህንን የሚፈልግ ከሆነ ታዲያ ኤሚል ስሚዝሮ በክለቡ ሊቆይ ይችላል። ካልሆነና በቋሚነት መጫወት የሚችልበት አጋጣሚ የሚፈጠር ከሆነ ግን ክለቡ ሊለቅ እንደሚችል ነው የተገለጸ የሚገኘው። የቀድሞ አሰልጣኙ ኡናይ ኤምሪ ታዲያ አሁን ኤሚል ስሚዝሮን ወደ ቪያ ፓርክ መውሰድ እንደሚፈልግ ነው የተገለጸው። አስቶን ቪላዎች በቀጣይ ዓመት በሻምፒዮንስ ሊግ ስለሚፎካከሩ የግድ ስኳዳቸውን ሰፋ ማድረግ ይኖርባቸዋል እና የአርሰናሉን ኤሚል ስሚዝሮ ወደ ክለባቸው ለማምጣት ማቀዳቸው ነው የተገለጸው። አርሰናሎች የባርሴሎናውን የፊት መስመር አጥቂ ቪቶር ሮኬን እየተመለከቱት እንደሚገኙ ተገልጿል። ተጫዋቹ ወደ ባርሴሎና ከተዘዋወረ በኋላ በአሰልጣኝ ዣቪ ሄርናንዴዝ በቂ የመሰለፍ እድል አልተሰጠውም እና ተጫዋቹ በክረምቱ ክለቡ ሊለቅ ይችላል የሚሉ መረጃዎች በስፋት ነበር ሲወሩ የነበሩት። ነገር ግን አሁን ዣቪ ሄርናንዴዝ ክለቡን ለቋል። አሰልጣኝ አንሲ ፍሊክ ከተጫዋቹ ጋር በተያያዘ የሚወስነው ነገር የሚጠበቅ ነው የሚሆነው። ነገር ግን አርሰናሎች ተጫዋቹን በክረምቱ ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። ተጫዋቹ ታዲያ የአጥቂ መስመር ተጫዋች ነው። አርሰናሎች የአጥቂ መስመር ተጫዋች ያስፈልጋቸዋል። ስማቸው ከተለያዩ ተጫዋቾች ጋር እየተነሳ ይገኛል። ነገር ግን አብዛኞቹ ተጫዋቾች ዋጋቸው ከ100 ሚሊዮን ፓውንድ በላይ ነው እየተጠራባቸው የሚገኘውና 40 ሚሊዮን ፓውንድ የተገመተውን ቪቶር ሮኬን ከባርሴሎና ለማስፈረም ሙከራ እንደሚያደርጉ ነው የሚጠበቀው። ለማንኛውም ግን አሁን በባርሴሎና ያለው ጉዳይ ስለተቀየረ የግድ አሰልጣኙ የሚወስኑትን ነገር መጠበቅ ይኖርብናል። ሊቨርፑሎች ሞሐመድ ሳላን መሸጥ ይኖርባቸዋል፣ ካልሆነ ግን በቀጣይ ዓመት በነፃ ያጡታል ሲል ፒተር ኦሩርኬ ተናግሯል። ፒተር ኦሩርኬ ከፉትቦል ኢንሳይደር ጋር ባደረገው ቃለ መጠይቅ ሊቨርፑሎች አሁን 100 ሚሊዮን ፓውንድ የሚያገኙ ከሆነ አይናቸውን ሳያሹ ሞሐመድ ሳላን መሸጥ ይኖርባቸዋል። ተጫዋቹን በመሸጥ ትርፋማ ሆኖ በዛ ገንዘብ ታዲያ ሌሎች ተጫዋቾችን በማምጣት የግድ ክለባቸውን ማጠናከር ይኖርባቸዋል። አሁን ላይ የማይሸጡት ከሆነ በቀጣዩ ክረምት በነፃ ነው ተጫዋቹን የሚያጡት ሲል ነው የተናገረው። የሞሐመድ ሳላ ስም ዳግመኛ ከሳውዲ ፕሮሊግ ክለቦች ጋር እየተነሳ ይገኛል። ክለቦችም ታዲያ በክረምቱ ተጫዋቹን ለማስፈረም ሙከራ እንደሚያደርጉ ነው የሚጠበቀው። ነገር ግን እስካሁን ባለው ሁኔታ ሊቨርፑሎችም የተጫዋቹን ኮንትራት በማራዘም በክለባቸው ማቆየት እንደሚፈልጉ ነው የተገለጸው። በዚህ ጉዳይ ላይ ታዲያ ሞሐመድ ሳላ ኮንትራቱን ማራዘም ስለመፈለጉ የተባለ ነገር የለም። ነገር ግን ፒተር ኦሩርኬ ተጫዋቹን እንዲሸጡት ነው ለሊቨርፑል ምክሩን የለገሰው። የቀድሞ የሊቨርፑል ተጫዋች የሆነው ጄሚ ካራጋር አዲሱ አሰልጣኝ የኒውካስል ዩናይትድን የክንፍ ተጫዋች አንቶኒ ጎርደንን ማስፈረም እንደሚኖርበት ምክሩ ለግሷል። አንቶኒ ጎርደን አንድ ለአንድ ከተጫዋቾች ጋር በሚገናኝበት ጊዜ ጥሩ የሚባል እንቅስቃሴ ማድረግ የሚችል ተጫዋች ነው። ሊቨርፑሎች ሳዲዮ ማኔን ለመተካት እስካሁን ያደረጉት ጥረት አልተሳካላቸውም። ስለዚህ አንቶኒ ጎርደንን ማስፈረም ይኖርባቸዋል ሲል ነው የገለጸው። ለተጫዋቹ ዝውውር ታዲያ የሚያስፈልገውን ገንዘብ በመክፈል አሰልጣኝ አርነ ስሎት ይህንን ተጫዋች ወደ ክለቡ በማምጣት ክለቡን ማጠናከር ይኖርባቸዋል ሲል ነው የቀድሞ የሊቨርፑል ተጫዋች የሆነው ጄሚ ካራጋር የተናገረው። ሪያል ማድሪዶች ዊሊያም ሳሊባን በሚፈልጓቸው የተከላካይ መስመር ተጫዋቾች ስም ዝርዝር ውስጥ ማካተታቸው ተገልጿል። ሪያል ማድሪዶች የተከላካይ መስመራቸውን ለማጠናከር የተለያዩ ተጫዋቾችን እየተመለከቱ ይገኛሉ። የሊሉ ሌኒ ዮሮ በክረምቱ ወደ ሪያል ማድሪድ ሊያመራ እንደሚችል ነው እየተገለጸ የሚገኘው። ነገር ግን በተጨማሪም ሪያል ማድሪዶች ዊሊያም ሳሊባን በእቅዳቸው ውስጥ ማካተታቸው ነው እየተገለጸ የሚገኘው። አርሰናሎች ተጫዋቹን ይለቁታል ተብሎ አይጠበቅም። እንደውም ለተጫዋቹ አዲስ ኮንትራት ለማቅረብ መዘጋጀታቸው ነው እየተዘገበ የሚገኘው። ቢሆንም ግን ሪያል ማድሪዶች ተጫዋቹን ለማስፈረም እቅድ መያዛቸው ነው የተገለጸው።
ባርሴሎናዎች በክረምቱ የሊቨርፑልን ሉዊስ ዲያዝ ለማስፈረም እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ሉዊስ ዲያዝ ወደ ሊቨርፑል ከተዘዋወረ በኋላ 98 ጨዋታዎችን አድርጓል። 24 ጎሎችን አስቆጥሮ 13 ጊዜ ደግሞ አሲስት ማድረግ የቻለ ተጫዋች ነው። ከፖርቶ በ2022 ሲያስፈርሙ ታዲያ ሊቨርፑሎች 37 ሚሊዮን ፓውንድ ነበር የከፈሉት። አሁን ግን ተጫዋቹን ወደ 100 ሚሊዮን ፓውንድ በሚጠጋ የዝውውር ሂሳብ ሊሸጡት እንደሚችሉ ነው የተገለጸ የሚገኘው። ነገር ግን ባርሴሎናዎች ይህንን ገንዘብ መክፈል ስለመቻላቸው የተባለ ነገር የለም። በክረምቱ ግን ተጫዋቹን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉ ነው የተገለጸው። ሊድስ ዩናይትድ ወደ ፕሪሚየር ሊግ ማደግ አለመቻሉ ለሊቨርፑሎች መልካም ዜና እንደሆነ እየተገለጸ ይገኛል። በሊቨርፑል የሚፈለገው ክራሴንሲዮ ሰመርቪልን ለማስፈረም ታዲያ አሁን ሊቨርፑሎች ቀለል እንደሚላቸው ነው እየተገለጸ የሚገኘው። ሊድሶች በትላንትናው ዕለት በሳውዝሃምፕተን በመሸነፋቸው ወደ ፕሪሚየር ሊጉ ማደግ አልቻሉም። ስለዚህ አሁን ሊቨርፑሎች የክንፍ መስመር ተጫዋች የሆነውን ክራሴንሲዮ ሰመርቪልን ለማስፈረም ጥረት እንደሚያደርጉ ነው የሚጠበቀው። 30 ሚሊዮን ፓውንድ ነው የተገመተው። ይህንን ተጫዋች ለማስፈረም ሙከራ ያደርጋሉ። የስካይ ስፖርት ዘጋቢ የሆነው ትሮይ ይህ ተጫዋቹ ለሻምፒዮንሺፕ የሚሆን ተጫዋች አይደለም፣ በሻምፒዮንሺፕ ሳይሆን በፕሪሚየር ሊጉ ነው መጫወት የሚኖርበትና የሻምፒዮንሺፕ ተጫዋች አይደለም ሲል ነው የገለጸው። ሊቨርፑሎች ታዲያ ይህንን ተጫዋች ለማስፈረም ስማቸው በተደጋጋሚ እየተነሳ ይገኛል። በርካታውን ጊዜም ታዲያ መልማዮቻቸውንም በመላክ ተጫዋቹን ተመልክተውታል። አሁን ታዲያ ሊድሶች በሻምፒዮንሺፕ በመቆየታቸው ተጫዋቹን ቀለል አድርገው ሊያስፈርሙ እንደሚችሉ ነው የተገለጸው። ተጫዋቹ በ49 ጨዋታዎች 21 ጎሎችን ማስቆጠር ችሏል በዘንድሮ የውድድር ዓመትና አሁን ወደ አንፊልድ ሊመጣ እንደሚችል ነው የተገለጸው። እዛው ከሊድስ ዩናይትድ ጋር በተያያዘ ታዲያ ሊድስ ዩናይትዶች ወደ ፕሪሚየር ሊጉ አለማለፋቸው ለኤቨርተንም መልካም ዜና እንደሆነ ነው የተገለጸው። ምክንያቱም ዘንድሮ በውሰት ከነሱ ጋር ያሳለፈውን ጃክ ሃሪሰንን አሁን በቋሚነት ለማስፈረም ኤቨርተኖች ሙከራ ያደርጋሉ። ተጫዋቹ ሊድሶች ወደ ፕሪሚየር ሊጉ አድገው ቢሆን ኖሮ ወደ ሊድስ ዩናይትድ ሊመለስ ይችላል ተብሎ ነበረ የሚጠበቀው። ነገር ግን አሁን እዛው በሻምፒዮንሺፕ በመቆየታቸው ተጫዋቹ ከኤቨርተን ጋር እንደሚቆይ ነው የሚጠበቀው። ኤቨርተኖችም ታዲያ አሁን ተጫዋቹን በቋሚነት ለማስፈረም ንግግር እንደሚያደርጉ ነው የሚጠበቀው። ተጫዋቹ ዘንድሮ 35 ጨዋታዎች ላይ ተሰልፎ መጫወት ችሏል። 4 ጎሎችንም ለክለቡ ማስቆጠር ችሏል። የቶተናም ሆትስፐሩ አማካይ ፒየር ኤሚል ሆይበርግ በክረምቱ ክለቡን እንደሚለቅ ይታወቃል እና ተጫዋቹን ለመተካት ደግሞ ወዲያው እንቅስቃሴ እንደሚያደርጉ ነው የተገለጸ የሚገኘው። ዘ ኖርዘርን ኤኮ ይዞት የወጣው መረጃ እንደሚያመላክተው ከሆነ ቶተናም ሆትስፐሮች ወጣቱን የሚድልስቦሮ አማካይ የሆነውን ሄደን ሄክኒን ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። ተጫዋቹ በበርካታ ክለቦች እይታ ውስጥ ይገኛል። ነገር ግን ቶተናም ሆትስፐሮች ተጫዋቹን ለማስፈረም የሚደረገውን ጥረት በመምራት ላይ እንደሚገኙ ነው የተገለጸው። የ21 ዓመቱን አማካይ ወደ ክለባቸው በማምጣት የፒየር ኤሚል ሆይበርግን ቦታ መተካት እንደሚፈልጉ ነው የተገለጸው። ተጫዋቹ በአማካይ ስፍራ በሶስቱም ቦታ ላይ መጫወት ይችላል። በተከላካይ አማካይ፣ በመሃል አማካይና በአጥቂ አማካይ ቦታ ላይ መጫወት የሚችል ተጫዋች ነው። እስከ 2027 ከሚድልስቦሮ ጋር የሚያቆይ ኮንትራት አለው። ነገር ግን አሁን ቶተናም ሆትስፐሮች ተጫዋቹን ለማስፈረም እንቅስቃሴ መጀመራቸው ነው የተገለጸው። ባየር ሊቨርኩሰን የጄሮናውን አማካይ አሌክስ ጋርሺያ ለማስፈረም መቃረባቸውን ስካይ ስፖርት ጀርመን ይዘግበዋል። የዘንድሮን የቡንደስሊጋ ዋንጫ ማሸነፍ የቻሉት ባየር ሊቨርኩሰኖች በቀጣይ ዓመት በሻምፒዮንስ ሊግ ነው የሚፎካከሩትና ቡድናቸውን ለማጠናከር ጥረት በማድረግ ላይ ይገኛሉ። በዚህ መሰረት አሌክስ ጋርሺያ ለማስፈረም መቃረባቸው ነው እየተገለጸ የሚገኘው። ተጫዋቹ ዘንድሮ ከጄሮና ጋር ምርጥ የሚባል ጊዜ ነው ማሳለፍ የቻለው። የማንቸስተር ሲቲ አካዳሚ ውስጥም ማለፍ የቻለ ተጫዋች ነው። ተጫዋቹ ታዲያ ስሙ ከባርሴሎና ጋር የተነሳበት አጋጣሚም ነበር። ነገር ግን አሁን ተጫዋቹ ወደ ባየር ሊቨርኩሰን ለመዘዋወር መቃረቡ ነው እየተገለጸ የሚገኘው። አሰልጣኝ ዣቪ ሄርናንዴዝ ለተጫዋቹ የነበረውን አድናቆት ሲገልጽ ነበር። ነገር ግን አሁን ተጫዋቹ ወደ ባየር ሊቨርኩሰን ሊያመራ እንደሚችል ነው የተገለጸው። ተጫዋቹ ዘንድሮ በ40 ጨዋታዎች 3 ጎል አስቆጥሮ 6 ጊዜ አሲስት ማድረግ የቻለ ተጫዋች ነው። ከክለቡ ጋር እስከ 2026 የሚያቆይ ኮንትራት አለው። ነገር ግን አሁን ወደ ባየር ሊቨርኩሰን ለመዘዋወር መቃረቡ ነው የተገለጸው። አድማጮች ከዝውውር ጋር በተያያዘ ይህን ያልካልኳችሁ፣ አሁን ደግሞ በትላንትና ሁለት የተደረጉትን ጨዋታዎች የምንመለከት ይሆናል። ትላንትና በርካታ ጨዋታዎች ናቸው የተደረጉት። ትላንትና በኢትዮጵያ ፕሪሚየር ሊግ በተደረጉ 2 ጨዋታዎች ኢትዮጵያ ቡና ሀምበሪቾን 6-1 በሆነ ውጤት ያሸነፈ ሲሆን ሐዋሳ ከተማ ደግሞ ሀዲያ ሆሳናን 2-1 በሆነ ውጤት አሸንፏል። በዚህም የኢትዮጵያ ፕሪሚየር ሊግ የ26ኛ ሳምንት መርሃ ግብር ተጠናቋል። ወደ አውሮፓ ሊጎች ስናልፍ ደግሞ በትላንትና ዕለት የስፔን ላሊጋ የመጨረሻ ጨዋታዎች ተደርገዋል። ኬታፌ በሜዳው በማዮርካ 2-1 በሆነ ውጤት ተሸንፏል። ሴልታ ቪጎ ከቫሌንሺያ ጋር 2-2 በሆነ ውጤት አጠናቋል። ላስ ፓልማስ ከዲፖርቲቮ አላቬስ ጋር ያደረጉት ጨዋታ 1-1 በሆነ ውጤት ነው የተጠናቀቀው። ሲቪያ በሜዳው በባርሴሎና 2-1 በሆነ ውጤት ተሸንፏል። ባርሴሎናዎች ታዲያ የመጨረሻ ጨዋታቸውን የአሰልጣኝ ዣቪ ሄርናንዴዝን ማለት ነው ትላንትና በድል አጠናቋል። የትላንትናውን ውጤት ተከትሎ ሪያል ማድሪድ ባርሴሎና
ጂሮናና አትሌቲኮ ማድሪድ ከአንደኛ እስከ አራተኛ ያለውን ደረጃ ይዞ በማጥናቀቅ በአውሮፓ ሻምፒዮንስ ሊግ የሚያሳተፋቸውን ውጤት ያስመዘገቡ ሲሆን አትሌቲክ ቢልባውና ሪያል ሶሲዳድ ደግሞ በዩሮፓ ሊግ የሚሳተፉ ነው የሚሆነው። ሪያል ቤቲስ በሰባተኛ ደረጃ ነው ያጠናቀቀው፣ በዩሮፓ ኮንፈረንስ ሊግ የሚሳተፍ ይሆናል። ካዲዝ፣ አልሜሪያና ግራናዳ ደግሞ ወደ ታችኛው ዲቪዚዮን ወርደዋል። በጣሊያን ሴሪአ ትላንትና በተደረጉ ጨዋታዎች አታላንታ ቶሪኖን 3 ለባዶ አሸንፏል። ናፖሊና ሊቼ 0 አቻ በሆነ ውጤት ነው የተለያዩት። ኢምፖሊ ሮማን 2 ለ1 በሆነ ውጤት አሸንፏል። ኡዲኔዜ ፍሮሲኖንን 1 ለባዶ አሸንፏል። ላዚዮና ሳሶሎ 1 አቻ፣ ሄላስ ቬሮናና ኢንተር ሚላን ደግሞ 2 አቻ በሆነ ውጤት ነው ያጠናቀቁት። በዚህም መሰረት ኢንተር ሚላን፣ ኤሲ ሚላን፣ ጁቬንቱስ፣ አታላንታና ቦሎኛ አምስቱ በአውሮፓ ሻምፒዮንስ ሊግ በቀጣይ ዓመት የሚሳተፉ ነው የሚሆነው። ሮማና ላዚዮ በዩሮፓ ሊግ ላይ የሚሳተፉ ሲሆን ፊዮረንቲና ደግሞ በዩሮፓ ኮንፈረንስ ሊግ ላይ ነው የሚሳተፈው። ናፖሊ ባለፈው ውድድር ዓመት ሻምፒዮን የነበረው 10ኛ ደረጃን ይዞ አጠናቋል። ፍሮሲኖን፣ ሳሱሎና ሳለርኒታና ደግሞ ወደ ታችኛው ዲቪዚዮን የወረዱ ክለቦች ሆነዋል። በእንግሊዝ ሻምፒዮንሺፕ የጥሎ ማለፍ ጨዋታ በትላንትናው ዕለት ተደርጎ ሊድስ ዩናይትድ በሳውዝሃምፕተን ተሸንፈዋል። በዚህም ሳውዝሃምፕተኖች ወዲያው ወደ ፕሪሚየር ሊጉ ተመልሰዋል ማለት ነው። ሳውዝሃምፕተኖች አንድ ዓመት ብቻን በሻምፒዮንሺፑ ካሳለፉ በኋላ ባለፈው ዓመት አብረው ወደ ሻምፒዮንሺፕ የወረዱትን ሊድስ ዩናይትድ በማሸነፍ ወደ ፕሪሚየር ሊጉ መመለስ ችለዋል። ሊድሶች የተሻለ እንቅስቃሴ አድርገው ነበር፣ በርካታ ሙከራዎችንም አድርገዋል፣ ነገር ግን አልተሳካላቸውም። ሳውዝሃምፕተን ወደ ፕሪሚየር ሊጉ የተመለሰ ሶስተኛው ክለብ ሆኗል ማለት ነው። አርምስትሮንግ ነው ብቸኛዋን ጎል ያስቆጠረው። በዚህም ሳውዝሃምፕተኖች ፕሪሚየር ሊጉን መቀላቀላቸውን በትላንትናው ዕለት አረጋግጧል። በትላንትና ዕለት በተደረገ በፖርቹጋል ዋንጫ የፍጻሜ ጨዋታ ፖርቶ ስፖርቲንግ ሊዝበንን 2-1 በሆነ ውጤት አሸንፏል። አስቀድመው ጎል ማስቆጠር የቻሉት ስፖርቲንጎች ነበሩ በጀረማይ ሴንት ጁስት አማካኝነት። ነገር ግን በ25ኛው ደቂቃ ላይ ኢቫኒልሰን አቻ አድርጓቸዋል። በ29ኛው ደቂቃ ላይ ደግሞ ጀረማይ ሴንት ጁስቴ በሰራው ጥፋት ምክንያት በቀይ ካርድ ከሜዳ ተሰናብቷል። በዚህም መሰረት አብዛኛውን ደቂቃ በጎዶሎ መጫወት ተገደዋል ስፖርቲንጎች። ጨዋታውን ታዲያ ወደ ጭማሪ ሰዓት መውሰድ ችለው ነበር። ነገር ግን በጭማሪው ሰዓት ላይ በተሰራ ጥፋት ምክንያት የተሰጠውን የፍጹም ቅጣት ምት በመጠቀም መሄዲ ቴሬሚ አስቆጥሮ 2-1 በሆነ ውጤት አሸንፏል። በዚህም ፖርቶ የፖርቹጋል ዋንጫ አሸናፊ መሆን ችሏል። እንግዲህ አድማጮች ለዛሬ ያዘጋጀሁላችሁ አጫጭር መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።